ወደ ዜናዎቹ እናልፋለን ከዜናዎቹ ጋር ዱሬክቲቶ ለሳነኝ አብራችሁን ቆዩ የቅባት አምራቾች ከዘይት አምራች ኢንዱስትሪዎች ጋር የሚያገናኝ የምክክር መድረክ ተካሄደ ኢንዱስትሪ ሚኒስቴር የግብርና ሚኒስቴር ና ንግድና ቀጠናዊ ትስስር ሚኒስቴር በጋራ ባዘጋጁት የውይይት መድረግ የቅባት እህል አመራረት ምርትና ምርታማነትን ለመጨመር ና የግባት አቀራረብ ችግሮች ዙሪያ ተዋይቶ ለመፍታት እንዲሁም ትስስርን ለመፍጠር ያለመ ነው ተብሏል የግብርና ዘርፉ የምግብ ዋስትናን ከማረጋገጥ ባለፈ ለግብርና ማቀነባበር የጥሬ ዕቃ ምንጭ በመሆን 33 በመቶ የሚሆኑ የሀገሪቱ ጠቅላላ ምርት ድጋፍን የሚሸፍም መሆኑን የግብርና ሚኒስቴር ዴታ ዶክተር መለሰ መኮንን ተናግሯል ከሚመረቱት የሰብል እህሎች ውስጥ 68 በመቶ የሚሆነው የጥራጥሬ እህሎች ናቸው ያሉት ሚኒስቴር ዴታው የቅባት እህሎቹን ለማምረትና ፕሮሰስ ለማድረግ ምቹ ሁኔታ ቢኖርም እንዳልተሰራበት ገልጿል የምርታማነት መጠንም መጨመር ግብይቱ ላይ ያሉ ችግሮችን ለመፍታት የገበያ ትስስር የሚፈጠርበት ሁኔታ ላይ መምከር እንደሚያስፈልግም አንስቷል የቻይናው ሲሚንቶ አምራች ኩባንያ በኢትዮጵያ በዘርፉ መዋለናዋይ የማፍሰስ ፍላጎት እንዳለው ገለጸ። በቻይና የኢትዮጵያ አምባሳደር ተፈራ ደርበው ከሲኖማ ዓለም አቀፍ ኩባንያ ሊቀ የሲኤንቢኤም ተቋም ዋና ዳይሬክተር ሉያን ጋር ተወያይተው በውይታቸው ኩባንያው በኢትዮጵያ በሲሚንቶ ዘርፍ መዋለን ማፍሰስ በሚችልበት ሁኔታ ላይ መክረዋል። በኢትዮጵያ ካለው የግንባታ ስፋት አንጻር የሲሚንቶ ፍላጎት እየጨመረ መምጣቱንም አምባሳደሩ ተናግሯል። ኩባንያው በኢትዮጵያ ያለውን ከፍተኛ የሲሚንቶ ፍላጎት ግምት ውስጥ በማስገባት በኢንቨስትመንት ዘርፍ ቢሰማራ የጋራ ተጠቃሚነቱ ሰፊ መሆኑንም ነው ያስገነዘቡት በዝርዝር ወደ ምንመለከታው ጉዳይ እንለፍ ገበያውን የሚረብሹ ደላሎችን ከገበያ ስርዓቱ በማስወጣት በቀጣይ ለሚከበሩ በዓላት በቂ ዝግጅት መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ በቀጣይ የሚከበሩ የትንሳይና የኢድ በዓላትን አስመልክቶ መግለጫ የሰጡት የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ ላለፉት 20 ቀናት ለበዓሉ የሚያስፈልጉ የተለያዩ ምርቶችን ወደ መዲናዋ ለማስገባት ከክልሎች ጋር በቅንጅት እየተሰራ መሆኑን ነው የገለጹት